ሰላም እንዴት ናችሁ? አሁን የምናየውስ how to start a YouTube channel for beginners የሚል ነው። መቼ ነው መሰላችሁ ቲዩቶሪያል መስራት የምትጀምሩ? በማንኛውም ሰዓት ሊሆን ይችላል። መቼም ቢሆን እናንተ ዝግጁ አይደለሁም ብላችሁ ማሰብ የለባችሁም። እንዲሁም ደግሞ መቼም ቢሆን ዝግጁ ልትሆኑ አትችሉም ተጠንቀቃችሁ ማለት ነው። አሁን እዚህ ጋር እኔ ቪዲዮ መጀመሪያ ስጀምር ተምብኔል አልሰራውም የነበር እዚህ ጋር እንደምታዩት ቻናል ክሊፕ አርት አልነበረውም የነበር ብዙ ነገሮች አልነበረውም የነበር ነገር ግን ከቲዩቶሪያል ከመስራት ከመጀመር አላገደኝም የነበር እና ደግሞ ጠቅሞኛል። አሁን ከሁሉ የሚታየልኝ የሚገርማችሁ መጀመሪያ ላይ ቻናል ክሊፕ አርት ሳይኖረኝ ተምብኔል ሳልሰራ እነዚህ አሁን መጀመሪያ ተምብኔል አልነበራቸውም ነገር ግን አሁን እዚህ ጋር እንደምታዩት 8K ቪው ታይቶልኛል በአራት ወር ውስጥ ማለት ነው። መቼም ቢሆን ዝግጁ ልትሆኑ አትችሉም። ስለዚህ ባላችሁ ቀስም ብላችሁ መስራት ነው እንጂ ዝግጁ አይደለሁም ብላችሁ ገና እንትን ያላወቁት ነገር አለ ብላችሁ መጨነቅ የለባችሁም። እና ደግሞ YouTube ቻናል አሁን እኔ የምሰራ ለምንድነው ማወቅ ስለምፈልግ ነው እንጂ ስለማወቅ አይደለም። እንዳለ የምሰራቸው ቱቶሪያሎች አሁን ስለ HTML ልስራ፣ ስለ ክሮም፣ ስለ ፓማዶር ቴክኒክ፣ ካምታሺያ፣ ስለ C++ ጃቫም እነዚህ እውቀቴን ማስፋት በእነዚህ ስለምፈልግ ነው እንጂ እኔ ስለማውቅ አይደለም። ጓደኛ እንደዚህ እንዳለኝ ምንድነው ከምትሰሙትና ከምትጽፉት ይልቅ የምትናገሩት ይበልጣል ይባላል እና ስለዚህ አሁን ለሰው በመታስተምሩበት ጊዜ እናንተ እውቀታችሁ ይጨምራል። ለዛ ብላችሁ አስባችሁ ነው እንትን ማለት ያለባችሁ ማለት ነው። እና YouTube ቻናል በጣም ቀላል ነው፣ አስደሳች ነው። እንትና ይሄ ዘ ጀንትልመን የሚለውን የ2019 ፊልሙን አይታችሁት ከሆነ ምን ይላል መሰላችሁ? እኔ ዊድ እንትን ማለት መጠቀም ሳይሆን ደስ የሚለኝ ዊድ መሸጥ ነው ደስ የሚለኝ፣ ሱሰኛ ነኝ ይላል። ዩቲዩብ እንደዚህ ከጀመራችሁ በኋላ አንድ ቪዲዮ መስራት ከጀመራችሁ በኋላ ቪዲዮ ከማየት ይልቅ ሲስ የሚሆንባችሁ ቪዲዮ መስራት ነው። ስለምን ቪዲዮ ለስራ ብላችሁ ነው ሁሌ በቃ የምትጨነቁ እስኪ እና ደግሞ ሁሌም ቢሆን ቪዲዮ በመሰሩበት ጊዜ በእርግጥ የሰውን ሪአክሽን መቼም ቢሆን ልታውቁት አትችሉም። ይሄን ቪዲዮ ሰርቼ ይሄኛው ቪዲዮ ተወዳጅ ይሆንልኛል ብላችሁ አስባችሁ ተወዳጅ ላይሆን ይችላል። ተወዳጅ አይሆንም ብላችሁ ያስባችሁት ደግሞ ተወዳጅ ሊሆን ይችላል። የሰው እንትን መቼም ቢሆን ልታውቁት አትችሉም። ነገር ግን የተወሰነ ልታውቁት ትችላላችሁ። በአሁኑ ሰዓት አሁን ሰው ስለምንድነው ቢያይ ቪዲዮ ደስ የሚለው ቢያውቅ ምንድነው ደስ የሚለው ብላችሁ አስባችሁ መሆን ሰው ይፈልጋል ብላችሁ የምታስቡትን ብትሰሩ ሰብስክራይበራችሁን የሚጨምርላችኋል፣ ቪዲዮአችሁን የሚጨምርላችኋል እና ደግሞ ሁሉን ማለት እኔ YouTube ቻናል በመፈጥርበት ጊዜና በመጀመርበት ጊዜ የገጠሙን ችግሮችን እያንዳንዱን ሁሉ በሙሉ ማለት ነው ያጋጠሙን ችግሮች አሉ። እነሱ ችግሮችን ሌላ ሰው ሲጀምር ይገጥማሉ እየስላሰብኩ ለነሱ ለእያንዳንዳቸው ቪዲዮ ሰርቼባቸዋለሁ ማለት ነው። ወደ 17 ቪዲዮዎች አሉ ከአሁን ከመለቀው ጋር ወደ 18 ማለት ነው። እና እነዚህ ቪዲዮዎችን ማየት ትችላላችሁ። ለምሳሌ ተምብኔል እንዴት እንደምትሰሩ፣ ቪዲዮዎች እንዴት አፕሎድ እንደምታደርጉ፣ ታግ እንዴት እንደምታደርጉ፣ ቻናል እንዴት ክሬት እንደምታደርጉ፣ ፊቸርድ ቻናሎችን፣ ዌብሳይቶችን፣ ሶሻል ሚዲያ ሊንኮችን እንዴት እንደምትጨምሩ የዚህኛው ቻናላችሁ ብቻ ሳይሆን በኢንስታግራም ሰው ፎሎ እንዲያደርጋችሁ በትዊተርም እንዲሁ በተመሳሳይ የተለያዩ ፊቸርድ ሴክሽኖች እንዴት እንደሚጨምሩ ከ15 ደቂቃ የሆኑ ቪዲዮዎች አሁን አፕሎድ ማድረግ አይቻልም። ቬሪፋይ ካላደረጋችሁት እንዴት ያን ቬሪፋይ እንዴት እንደምታደርጉ፣ መልቲፕል ቻናል እንዴት እንደምትፈጥሩ፣ ቻናሎች እንዴት እንደምትደልቱ፣ እንዲሁም ደግሞ በጉግል አካውንት የፈጠራችሁትን ቻናል ወደ ብራንድ አካውንት እንዴት እንደምትቀይሩ፣ ዲፎልት ዩቲዩብ ቻናል እንዴት እንደምትመርጡ፣ ካርዶችን እንዴት እንደምትጨምሩ፣ ኢንድ ስክሪኖችን እንትን እንዳለ ኮንተንታችሁን ሃይድ እንዴት እንደምታነጉ፣ እንዲሁም ደግሞ አሁን ተምብኔል በተለያዩ እንትኖች ይሰራል። በፎቶሾፕ መስራት ትችላላችሁ፣ በተለያዩ ዌብሳይቶች መስራት ትችላላችሁ። ስለነሱ እንዲሁም ደግሞ ቻናል ትሬለር እንዴት እንደምትሰሩ፣ እንዴት አድ እንደምታደርጉ ፊቸርድ ቪዲዮችን እና ስለነዚህ በቃ ስሰራ ያጋጠሙኝን በሙሉ ማለት ይቻላል እነሱን ሰርቻለሁ። ስለነሱ አይታችሁ ቻናል ዛሬውኑ መጀመር ትችላላችሁ። ዩቲዩብ እንትን ቀላል ነው እና ደግሞ ሌላ ሰው አሁን እኔ ምሰራ ስለ ፕሮግራሚንግ ልሰራ እችላለሁ። አሁን ኢትዮ ፕሮግራሚንግ ዳውድ ሌክቸር የባህር ዳር ሌክቸር አለ፣ እሱ በኪ አለ፣ በኪ ሮበርትስ አለ፣ ሌሎችም በጣም ብዙ ከኔ የሚወጡ እጅግ በጣም ብዙ አሉ። ነገር ግን እኔ ሳስተምር የሚገባው ሰው ሊኖር ይችላል፣ እነሱ ሲያስተምሩ ሊገባው የሚችል ሊኖር ስለሚችል ተሰርቶበታል ብላችሁ መስራት እንዳታቆሙ እና ደግሞ የራሳችሁን ይዛችሁ መምጣት ያለባችሁ። ሰው የሰራውን ዘዴ ሳይሆን በራሳችሁ በቃ የራሳችሁን ስታይል ነው መጠቀም ያለባችሁ። ከሰው መኮረጅ የለባችሁም። እንዲሁም ደግሞ አስተያየቶችን፣ ኮሜንቶችን ምላሽ መስጠት አለባችሁ። ስህተት ከሰራችሁ ስህተታችሁን ማረም አለባችሁ። አሁን በአንደኛው ቱቶሪያል በኤችቲኤምኤል ስህተት ከሰራው በሁለተኛው አስተካክዬ መናገር አለብኝ። ስህተቴን ማፈር የለብኝም።
እና ደግሞ አሁን እዚህ ቻናሌ ላይ ምሰራ ስለ ትምህርት ነክ ብቻ ነው ሌላ ነገር አልሰራም ሌላ ነገር መስራት ከፈለኩ ሌላ ቻናል መፍጠር አለብኝ እንጂ አሁን ሰው ሰብስክራይብ የሚያደርገኝ እዚህ ጋር ለምን ብቻ ሲሆን ነው ለትምህርት ብቻ ሲሆን ነገር ግን ሌላ ነገር መለቀቅ ከሆነ እዚሁ ላይ መልቀቅ የለብኝም ስለ ኤዱኬሽን ከሆነ ስለ ኤዱኬሽን እንዲሁም ደግሞ ስለ ኩኪንግ ከሆነ ስለ ኩኪንግ ብዙ ነገር ድብልቅልቅ ካረጋችሁት ሰብስክራይበራችሁን ይቀንስባችኋል ማለት ነው ይሄ ቻናል አንድ አላማ ልክ ፓራግራፍ አንድ ኃይለ ቃል እንዳለው ሁሉ ልክ እንደዛ ይሄም የዚህም ኃይለ ቃል አንድ ነው መሆን ያለበት ስለ ተመሳሳይ ነገር ነው መስራት ያለባችሁ ስለ በጣም ስለተለያየ ነገር መስራት ያለባችሁ አሁን ለምሳሌ እዚህ ጋር ሌላ ቻናል አለኝ እዚህ ጋር በፊቸርድ ቻናል ጨምሬያለሁ ነገር ግን ቪዲዮ ከነዚህ ውጭ ሌላ ቪዲዮዎችን ምለቅ ከሆነ በዚህኛው ቻናል ላይ ምለቅ ከትምህርታዊ ውጭ የሆነ ቪዲዮዎችን ምለቅ ማለት ነው ከሆነ አሁን እዚህ ቻናል ላይ እንደምታዩት ቤስት ኒው ሙቪስቶችን 2019 20 አሁን ይሄ ከትምህርት ጋር ምንም አይገናኝም ስለዚህ በሌላ ነው የለቀኩ ሰብስክራይበሮችን ስለሚቀንስብኝ ማለት ነው አለሙ አንድ ነው መሆን ያለበት ማለት ነው እና ደግሞ መቼም ቢሆን ውሸት አትልቀቁ ዩቲዩብ ለራሱ ማሽን ለርኒንጉ እንደዚህ የተሳሳተ እንትን የምትለቁ ከሆነ ያውቅባቸዋል ማለት ነው ምክንያቱም ብዙ አንላይክ ልታገኙ ስለሚችሉ የማይሰራ ነገር መልቀቅ የውሸት ነገር መልቀቅ የለባችሁ የሚሰራ የሆነ እውነተኛ ነገር ነው መልቀቅ ያለባችሁ ምክንያቱም ሎንግ ተርም ነው እንጂ ሾርት ተርም ላይ ለማሰብ ያለባችሁ ሰብስክራይበራችሁ ስለነሱ በቃ ሎንግ ተርም ነው እንጂ ዛሬ ሰብስክራይብ ያደርጉኛል ሚሊዮን ሳይሆን ማሰብ ያለባችሁ ለወደፊት ውሸት የምትለቁ ከሆነ ሰብስክራይብ ስለሚያደርጓችሁ እውነቱን ብቻ ነው መልቀቅ ያለባችሁ ማለት ነው እና መቼም ቢሆን ዝግጁ አይደላችሁም እና ደግሞ ሁሌም ቢሆን ዝግጁ ናችሁ ዝግጁ አይደለሁም አትበሉ ዝግጁ ናችሁ እና ደግሞ ዝግጁ አይደለሁም ብላችሁ ከመስራት አትገደቡ ማለት ነው ቪዲዮዎችን ከኔ የበለጠ ብዙ ሰብስክራይበር እና ቪው እንደምታገኙ ተስፋ አደርጋለሁ ቪዲዮ በመስራት የዩቲዩብ ቪዲዮ በመስራት ተዝናኑ ስላዳመጣችሁን ከልብ አመሰግናለሁ ቪዲዮን ከወዳችሁ ላይክ እና ሼር አድርጉት ሰብስክራይብ ማድረጉ እንዳትረሱ ሰብስክራይብ ካደረጋችሁ በኋላ የደወል ምልክት ተጫኑ ጥያቄ አስተያየት ካላችሁ ኮሜንት ላይ ጻፉልኝ ፕሌሊስቶችን ማግኘት ከፈለጋችሁ በስተቀኝ ራስጌ ላይ አስቀምጥላችኋለሁ እዛ ላይ ማግኘት ትችላላችሁ በሌላ ርዕስ እስክንገናኝ ድረስ ሰላም ሁኑ